ከዛ በመቀጠል ይሄንን ያጠብነውን ነገር እዚህ ክሊን ያደረግናቸውን በበረኪና በሳሙናና በውሃ ያጠብናቸውን ነገሮች እነዚህን እንዴት ስትራላይዜሽን እናደርጋለን የሚለውን አብረን የምናይ ይሆናል። አብረን እንጠብቅ። እዚህ ጋ ምን እንደሆነ በምን ቀን እንትን ማለት አለብን መጻፍ አለብን ነው። ይህንን ማይነር ሴት ነው አሁን እኛ ያዘጋጀናቸው ማይነር ሴት ናት። ይህንን ቀን እንጽፋለን። ከዛ ያንን ክሊን ያደረግናቸውን ነገሮች በመቀጠል ይህንን ወደ ስትራላይዜሽን እንሄዳለን ማለት ነው። ስለዚህ ይህንን ስትሪል ለማድረግ እዚህ ጋ አውቶክሎቭ ይባላል። ይህንን ይህ አውቶክሎቭ ይባላል። እነዚህ ደግሞ ስቲም ትባላለች። ይህን ጌጅ ነው። ጌጅ ማለት ይሄ ቴምፕሬቸር ማለት ነው። ቴምፕሬቸሩን እዚህ ጋር ያሉት እነዚህ ከዚህ ጀምሮ ወደዚህኛው እየሄደ እየተሽከረከረ በሄደ ቁጥር ከዚህ ጀምረን እንደዚህ እየሄደ አረንጓዴውን ሲጨርስ አረንጓዴው ላይ በደረሰ ሰዓት ወደ ቀዩ የሚገባ ከሆነ እየተቃጠለ ነው ወይም ይበቃል አውጣ ማለት ነው። እንግዲህ ይህንን አብረን የምናየው ይሆናል ማለት ነው። ስለዚህ እዚህ ጋር ደግሞ አሉ። ይህንን በቃ ብለን እንትን ባልን ሰዓት ስቶፕ ይች እንትን ናት፣ አየር ኢንፊሉሽን ናት። አየር እንዲወጣ የምትጠቀምናት ድምፅ የምታሰማን ናት። ከዛ በመቀጠል እነዚህ አሉ። አሁን ወደ እንትናችን ነው የምንሄደው ማለት ነው፣ ወደ ስራችን ነው። በመጀመሪያ ይህንን እንከፍታለን። ከዛ ውሃ እዛች ጋ በመስመሯ ልክ መሆን አለባት። ሌብል ተደርጎ ነው መሰራት ያለበት። ውሃ አለን አሁን እኛ በዚህ አጀስት ተደርጎ የቀረበ ነው። ስለዚህ በእንደዚህ ያለ መልኩ እናስቀምጥና ከዛ በመቀጠል ይህንን እንጨምራለን ማለት ነው። ከዛ ይሄንን ከጨመርን በኋላ ይሄንን መክተብ ነው ማለት ነው። ይሄንን በእንደዚህ ያለ መልኩ በደንብ አጥብቀን እናሳለን ማለት ነው። ይሄን በእንደዚህ ያለ መልኩ እንገጥማለን ማለት ነው። ከዛ እዚጋ በቃ ውሃ እንትን ብሎ ካለ በዚች ማፍሰስ እንችላለን ማለት ነው። ይሄ በጣም የሚወላብን ከሆነ እንደዚህ ያለ መልኩ ማውጣት እንችላለን ማለት ነው። አሁን ሌፍል ላይ ስለሆነ ብዙም እንትን ማለት አይችልም፣ አየር እንትን ሊል ይችላል ማለት ነው። ከዛ እንጀምራለን ማለት ነው። አሁን ስራ ላይ ነው።
ካፍታ ቆይታ በኋላ እንገናኝ። ያ አሁን ቀደም እንደተቀጣነው እንግዲህ ደረሰ እና ማለት ነው። ስለዚህ እየተቃጠለ ነው የሚሆነው። ወደ አረንጓዴ እየገባ ነው። ስለዚህ እኛ ደግሞ አየር እያወጣ ነው። ግን ደግሞ በእንደዚህ ያለ መልኩ ባትናገርጋት እንዴት አየር ይወጣል እንዴት ውሃ እናወጣለን የሚለውን በእንደዚህ ያለ መልኩ እናደርጋለን። አየራችንን ይሄንን በዚህ መልኩ እናስተነፍሳለን ማለት ነው። በእንደዚህ ያለ መልኩ እንጨርሳለን ማለት ነው። ከዛ ይሄንን ይሄንን ደግሞ እንዴት ኮስት ላይ እንዳለ ድራይ እናደርገዋለን ማለት ነው። በሳከታና እናንም ለ15 ደቂቃ ድራይ እናደርገዋለን። ቻው እና